ሰላም ኤርሚ ፔጅ የምትከታተሉ ሁላችሁም ሰላም ላን እናንተ ይሁን ብያለሁ። ሐሳብን ማክበር፣ የሰውን ሐሳብ ማክበር፣ የራሳችን ሐሳብ እንዲከበርም የኔ ሰዎችን ሐሳብ እንዴት እናከብራለን? ስምንት አጠር ያሉ ሐሳቦች እነግራቸዋለሁ። የመጀመሪያው አንደኛው የምናወራበትን ሐሳቡን ማየት፣ ሐሳቡን ብቻ ነጥሎ ማየት፣ ከምንም ነገር ጋር ሳይሆን ሐሳቡን ማየት፣ ሐሳቡን መመልከት፣ ስለ ሐሳቡ ብቻ ማሰብ፣ ሐሳቡን ለመረዳት መሞከር። ሁለተኛው የተለያየ ባክግራውንድ እንዳለን መረዳት። እያንዳንዱ ዲፍረንት ቪው ይዞ ቢመጣ የእያንዳንዱ ኦፒኒየን የተለያየ ቢሆን፣ አስተሳሰቡ የተለያየ ቢሆን፣ አመለካከቱ የተለያየ ቢሆን ትክክልና የሚጠበቅ ነው። ምክንያቱም እያንዳንዱ ሰው ያደገው ባክግራውንዱ ያደገበት የኖረበት፣ አንዱ ከተማ ነው ያደገው፣ አንዱ ክፍለ ሀገር ነው ያደገው፣ አንዱ አርብቶ አደር አካባቢ ነው ያደገው ማለት በተለያየ ቦታ ስለሆነ የተለያየ አስተሳሰብ፣ ኢቨን በአንድ ቤት ውስጥ ሁለት እህትና ወንድም፣ ወንድምና ወንድም የተለያየ ቪው አመለካከት አላቸው። ስለዚህ የአስተሳሰብ አመለካከት፣ የተለያየ አስተዳደግ መኖራችንን መገንዘብ ነው። ሶስተኛው እኔ ብቻ የማስበው ሀሳብ ፐርፌክት ነው፣ ትክክል ነው፣ እኔ ያልኩት ቆንጆ ነው፣ እኔ የፈተፈትኩት ብቻ ነው የሚጣፍጠው፣ ሌላው ያልፈተፈተው ጨው ያንሰዋል፣ ወዘተ ወዘተ ማለት የለብንም። ከዚህ ነፃ መሆን አለብን። ሐሳብን የሌላ ሰዎችን ለማክበር ለመረዳት የመጀመሪያ የሶስተኛ ደረጃ ልናደርገው የሚገባ እኔ ያልኩት ብቻ ትክክል ነው ብሎ ዓለም የሚያምን አይምሮ ካለ እሱን መተው ነው። ሰው የተለያየ አስተሳሰብ አለው ብሎ መረዳት። አራተኛው የሚያወራው ሰው ሐሳቡን እንዲጨርስ ማድረግ ነው። የሚያወራው ወይ የምታወራው ሰው ሐሳቧን እንድጨርስ ማድረግ፣ ሐሳቡን ከጨረሱ በኋላ ለመረዳት መሞከር ነው። ሐሳባቸው እንጂ ኢቭን የተሳሳተ አስተሳሰብ እንኳን በንግግራቸው መሀል ቢኖር እናንተን መልስ ልትሰጡበት የሚያስገድዳችሁ ነገር እንኳን ቢኖር ያንን ሰዓት አዳምጦ ማለፍ የሰዎችን ሐሳብ ለማክበር በአራተኛ ደረጃ የሚጠቅመን የሚረዳን ይሄ ነው። በአምስተኛ ደረጃ በልባችን ውስጥ ህብሪተኛና ግትርነት፣ የኔ ሐሳብ የማይገረሰስ የማይለወጥ የማይቀየር ነው ብሎ አለማስ ከዛስ ውስጥ መውጣት። እኔ ያለሁበት የትምህርት ደረጃ ያለሁበት አስተሳሰብ ትልቅ ደረጃ ስለሆነ እታች ያለ ሰው ሊነግረኝ ሊመክረኝ አይችልም ብሎ ማስ ማንም ሰው የሚነግረንን ነገር ለማዳመጥ የተከፈተ አይምሮ ሊኖረን ይገባል ማለት ነው። ስለዚህ በአምስተኛ ደረጃ ህብሪትንና ግትርነትን ከውስጣችን አውጥተን መጣል ያስፈልገናል፣ የሰዎችን ሐሳብ ለመረዳት አምስተኛ ደረጃ። በስድስተኛ ደረጃ ከምናወራው ከምን ዲስከስ ከምን ሐሳብ ከምንቀያየረው ሰው ለመማር ዝግጁ መሆን አለብን። ለመማር ዝግጁ ክፍት ሆነን የሚያስተምረን ነገር ካለ ከዛ ለመማር ዝግጁ ሆነን ያንን ነገር ለመቀበል ዝግጁ መሆን አለብን። ዝግጁ ሆነን መልካም ነገር ካገኘንበት ድሮ የተሻለ አይደለም ብለን የምናስበውን ሐሳብ መጣል አለብን ማለት ነው። ጥሩ ብለን የምንይዘውን ነገር ለመቀበል ዝግጁ መሆን አለብን። ሁሉንም በደምሳሳው ይሄ ትክክል አይደለም ብለን የምንዘጋ ሳይሆን ለማበጠር ይሄ ነገር ለኔ ጠቀሜታ አለው፣ ይሄ ያስተምረኛል፣ ይሄ ያልከው ግን አያስተምርም፣ ይሄ ትክክል አይደለም፣ ይሄ ግን አስተማሪ ስለሆነ ተቀብያለሁ የምንልበት አቅም ሊኖረን ይገባል በስድስተኛ ደረጃ። ስለዚህ ከምናወራው ሰው ጋር ሐሳቡን ለመማር የምንፈልገውን ነገር ከዛች ውስጥ አውጥተን ለመማር ዝግጁ መሆን አለብን። በሰባተኛ ደረጃ በምናወራበት ጊዜ መከባበርና
ባውንደሪ ማለፍ የለብንም። የስ የሰውየውን አልፈን መናገር መቻል የለብንም። እኛ ማውራት ያለብን ስለ ሐሳቡ ነው፣ ስለምንወያየው ሐሳብ ነው እንጂ ስለዛ ሰውዬ አይደለም። ስለዚህ ሐሳብን ከሰውየው ነጥለን ሰውየውን በማክበር ሐሳቡን ግን በማጋጨት ማውራት መቻል አለብን። ሐሳቡን በአክብሮት ማውራት ነው። የተሳሳተ ነገር ቅድም እንዳልኩ የተሳሳተ አስተሳሰብ እንኳን ቢራመድ የምናስበው ሐሳብ ሰው ለምን እንዲህ አሰብክ የማይባል ፍጡር ነው። ምክንያቱም ሰው በራሱ ዳይሬክሽን ሁሉን ነገር ያስባል። ነገር ግን ለመቀበል ዝግጁ ሲሆን የተሳሳተውን ነገር ላይ እንዳልነው ያወጣውና መማር ያለበትን ይማርና ወደ ተሻለ ወደሚለው አስተሳሰብ ደረጃ ይደርሳል ማለት ነው። ስለዚህ ግን በመከባበር ማውራት አለብን። ሰባተኛ በመከባበር ልናወራ ይገባል። ስምንተኛ ላይ አለመስማማት ሊኖር ይችላል። አለመስማማት ሲኖር ሐሳቡን በሁለታችን ዊን ዊን ሆኖ ሊያስማማንና ልንድናወራ የሚረዳንን ሐሳብ እናወራበታለን። ከዛ በኋላ ሐሳባችንን እንተዋለን ማለት ነው። እኔ ያልኩት ይሁን ካልሆነ አንተ ካልተቀበልክ የሚባል ነገር የለም። አንድ ሰው ሐሳቡን እስከሆነ ድረስ ትወያያላችሁ። ከዛ በኋላ የሚረዳውን ይረዳል፣ የማይረዳውን የማይፈልገው ነገር የማይቀበለው ከሆነ አይቀበልም፣ ያም ሰው አይቀበልም። ሁለቱ መስማማት በዛ ጉዳይ ካልቻሉ፣ ምክንያቱም ማንግባባበት ነገር ማንግባባበት፣ ምናልባት የማተር ኦፍ ታይም ይሆናል፣ በጊዜ የሚፈታ ነገር ሊሆን ይችላል። በአንድ ቀን ወሬ በአንድ ቀን ንግግር የማይፈታ ከሆነ ጊዜ እንሰጠዋለን። ለዛ ጊዜ ሰጥቶ ጊዜ ራሱ የራሱን መፍትሄ ያመጣለታል። ምክንያቱም ዛሬ በጣም ትክክል ነኝ ብዬ የተናገርኩት ነገር ከሆነ ጊዜ በኋላ በጊዜ ሲፈተን ትክክል ላይሆን ይችላል። እንደዚሁ በተቀያያሪ ማለት ነው፣ ያም ሰው እንደዛ። ስለዚህ በእነዚህ በስምንት መንገዶች የሰዎችን ሀሳብ ማክበር የእኛንም ሀሳብ እንዲያከብሩልን ሊረዳን ይችላል በሚል ዛሬ አጠር ያለ እንኳን አይደለም ያው እቺን ቪዲዮ ሰርተናል። ባካችሁን እንወያይበት፣ ሐሳባችሁን ስጡኝ። መነሳት የሚፈልግ በቀጣይ በዚህ ሐሳብ ላይ ብናወራ በጣም ጠቃሚ ነው እና በዚህ ላይ እናወራ ብትሉኝ በጣም ደስ ይለኛል። ለኤርሚ ዘኢትዮጵያ ፔጅ ላይ የምትከታተሉኝ በጣም አመሰግናችኋለሁ። ላይክ የሚያደርጋችሁ ወደፊትም ላይክ የምታደርጉ አብረን እንወያይላለሁ። መልካም ጊዜ። ሰላም ነው።